ሰላም የቻናላችን ተከታታዮች እንደምን አላችሁ? የ11ኛ ክፍል ባዮሎጂ ዩኒት 5 ኢነርጂ ትራንስፎርሜሽን በሚለው ዩኒት ውስጥ how ATP is produced in a cell የሚለውን ሴክሽን ይዘንላችሁ ቀርበናል። Almost all the ATP is produced in a cells is formed in the same way. ሁሉም ATP በሴል ውስጥ ፎርም የሚደረጉበት ወይ ፎርምድ የሚሆኑበት ወይ ተመሳሳይ ነው። ሁሉም ኤቲፒዎች በአንድ አይነት ሜካኒዝም ነው ፎርምድ የሚሆኑት። It obviously involves ADP and PI joining to form ATP, and this requires an input of energy. What we need to look at is just how it is made to happen. ስለዚህ በሴል ውስጥ ኤቲፒ ፎርምድ የሚሆንበት መንገድ አንድ አይነት ነው። ኦልሞስት ሁሉም ኤቲፒ ማለት ነው የሚመረትበት መንገድ በሴል ውስጥ አንድ አይነት ሜካኒዝም ነው። ስለዚህ ሁሉም ሴሎች ኤቲፒን ፕሮዲውስ የሚያደርጉበት ሜካኒዝም ደሴም ነው ማለት ነው። የሚያደርጉት በአብዛኛው ጊዜ ምንድነው? ኤዲፒ እና ፒአይ ጆይን በማድረግ ኤቲፒን ፎርም ያደርጋሉ ማለት ነው። ኤዲፒ እና ፒአይ ጆይን የሚያደርጉበት ጊዜ ምን ይፈልጋል? ኢንፑት ኢነርጂ ይፈልጋል። ስለዚህ በቀጣይ የምናየው እነዚህ መንገዶች እንዴት ነው? What we need to look at is just how it is made to happen. እንዴት ነው ኤቲፒ ፎርም የሚለው ሜካኒዝም ነው የምናየው። በአጠቃላይ ግን ኤቲፒ ፕሮዲውስድ የሚሆንበት መንገድ ተመሳሳይ ነው። ይህ እንዴት ይሆናል የሚለውን ነገር እናያለን። The formation of ATP involves an enzyme called ATP Synthesis ይባላል። ስለዚህ ኤቲፒን ፎርም የሚያደርግልን ኢንዛይም አለ። ኤቲፒን ፎርም በማድረግ ኢንቮልቭ የሚያደርገው ኢንዛይም ATP Synthesis ይባላል። ATP ሲንቴዝ ባጭሩ ይባላል ማለት ነው። ይህ ATP ሲንቴዝ ማለት ሲንቴሲስ ከሚለው የመጣ ነው። ሲንተሳይዝ ከሚለው የመጣ ነው። ATP ሲንቴዝ የሚባለው ኢንዛይም ATP ፎርም ለማድረግ ያስፈልጋል። ይህንንም ባለፈው ቪዲዮአችን the structure of ATP synthase የሚለውን ባየን ጊዜ ለማየት ሞክረናል። ስለዚህ ፊገር 5 shows the structure of ATP synthase molecule። እዚህ ጋር ፊገር 5 የሚያሳየን የኤቲፒ ሲንቴዝ ስትራክቸር ነው የሚያሳየው። ኤቲፒ ሲንቴዝን የኤቲፒ ሲንቴዝ ስትራክቸር እና እንዴት ኤቲፒን ፎርም እንደሚያደርግልን እንዴት በኤቲፒ ፎርሜሽን ወይም ኤቲፒ ፎርምድ በሚሆንበት ጊዜ ይህ ኤቲፒ ኢንዛይም እንዴት ኢንቮልቭድ ይሆናል የሚለውን የሚያሳይ ስትራክቸር ነው። ስለዚህ the formation of ATP involves an enzyme called ATP synthase. Figure 5 shows the structure of ATP synthase molecule. የኤቲፒ ሲንቴዝ ሞለኪውል ነው ፊገር 5 ላይ የሚያሳየን። The ATP synthase in this diagram is one of the members of a mitochondrion. በማይቶኮንድሪያ ውስጥ ነው እያየን ያለ ነው። But it could be in the membrane of in the chloroplast. እዚህ እያየን ያለ ነው በማይቶኮንድሪያል ማትሪክስ ውስጥ ነው እያየን ያለ ነው። ነገር ግን ይህ ኤቲፒ ሲንቴዝ በክሎሮፕላስት ውስጥ ሊከናወን እንደሚችል ልትገነዘቡት ያስፈልጋል። ስለዚህ but it could be in a membrane in a chloroplast. It could be possible in a membrane called chloroplast ውስጥም it can happen this process ማለት ነው። To understand how it works, እንዴት ነው ይህ ኤቲፒ ሲንቴዝ ኤቲፒን ፎርም እንዲሆን አስተዋጽኦ የሚያደርገው? እንዴት ነው ኢንቮልቭ የሚያደርገው? ሜካኒዝም እንዴት ነው የሚለው እናያለን። To understand how it works, you should think of it as a kind of molecular water wheel. When the rotor is made to spin by hydrogen ion passing through it, the energy of the spinning is used to activate sites in the catalytic knob.
that convert ADP and PI to ATP ምንድነው እንዴት ነው ATP synthesis ATPን ፎርም የሚያደርግ ወይም ፎርምድ እንዲሆን አስተዋጽኦ የሚያደርገው እንዴት ነው ሜካኒዝም አክሽኑ እንዴት ልታስቡ ትችላላችሁ መሰላችሁ ወተር ዊል አለ አይደለ ወተር ዊል የሚሽከረከር ከውሃ ለምሳሌ ኤሌክትሪካል ኃይል ማመንጨት ይቻላል አይደል ስለዚህ ውሃውን የሚመቱት እነ ተርባይኖች አሉ የሚሽከረከሩት አለ አይደል ተርባይኖቹ በመሽከርከር ከሃይድሮሊክ ኤሌክትሪካል ፓወር ማመንጨት እንደሚቻለው ማለት ነው ስለዚህ ያንን ግን እንደምን አድርጋችሁ ታደርጋላችሁ ያንን ፊዚካል ዊል ማለት ነው ወተሩን የሚመታው እዚህ ጋር ግን የምታስቡት ሞለኪውላር የሆነ ወተር ዊል ነው የምታስቡ ሲንቴሲስን ስታስቡ ATP synthesis ስታስቡ just feel like that a molecular water wheel ነው ያለው እዚህ ጋር ይህ water wheel ምን አለው ሮተር አለው የሚሽከረከር ሮተር when the rotor is made to spin ሮተሩ ስፒን ያደርጋል ሮተሩ ስፒን የሚያደርገው መቼ ነው when hydrogen ions passing through it ሃይድሮጂን በውስጡ በሚያልፍበት ጊዜ ፊል አድርጉት ያልኳችሁ የሞለኪውላር ወተር ዊሉን ሮተር እንዳለው አርጋችሁ አስባችሁ ያ ሮተሩ በሚሽከረከርበት ጊዜ የሚሽከረከረው መቼ ነው ሃይድሮጂን አዮን በውስጡ በሚያልፍበት ጊዜ so the energy of the spinning spinning energy ማለት ነው ሲሽከረከር the energy of the spinning is used to activate sites and the catalytic knob ይህ ATP synthesis የሚባለው ኢንዛይም catalytic knob አለው ስለዚህ ሮተሩ በሚሽከረከርበት ጊዜ ሃይድሮጂኖች አዮን በውስጡ በሚያልፉበት ጊዜ ነው የሚሽከረከረው በዚህን ሰዓት የስፒኒንግ ኢነርጂው catalytic knob ላይ ያለውን አክቲቭ ሳይት አክቲቭ ያደርጋል ስለዚህ catalytic sites ላይ ያለውን ሳይት አክቲቭ ይሆናል ስለዚህ sites in the catalytic knob ውስጥ የሚገኘው catalytic knob ውስጥ የሚገኘው ሳይት አክቲቬት ይሆናል ያ አክቲቬት የሆነው ሳይት catalytic knob ላይ የሚገኘው ነው ADP ከPI ጋር ጆይን በማድረግ ATP ፎርም in both photosynthesis and aerobic respiration many of the reaction generate the hydrogen ions that will pass through the ATP synthesis to produce ATP አብዛኛው ፎቶሲንቴሲስ የምንለው ፕሮሰስ እና aerobic respiration የምንላቸው ፕሮሰሶች በአብዛኛው ጊዜ ሪአክሽናቸው ሃይድሮጅን አዮን ጀነሬት ያደርጋል ይህ ሃይድሮጅን አዮን በኤቲፒስ ኢንዛይም ውስጥ በማለፍ ኢነርጂ ክሬት በማድረግ ሮተሩን ስፒን በማድረግ በሮተሩ የተፈጠረው ኢነርጂ ኦፍ ዘ ስፒኒንግ ማለት ነው ካታሊቲክ ኖቡ ላይ ያለውን ሳይት አክቲቬት በማድረግ ADP እና PIን ጆይን በማድረግ ATP ይፈጠራል ይህ ለዚህ የሚያስፈልገው ሃይድሮጅን አዮን ደግሞ በፎቶሲንተሲስ እና በኤሮቢክ ሪስፓይሬሽን ጀነሬት ይደረጋል ያ ሃይድሮጅን አዮን በማለት ነው ATP እንዲፈጠር የሚያደርገው ATPase ኢንዛይም ስለዚህ ፊገር 5 የሚያሳየው ባለፈው ቪዲዮ ጠቅሼላችኋለሁ ATP synthesis enzyme involved in the formation of ATP ነው ATP synthesis is an enzyme that is involved in the formation of ATP ነው ስለዚህ እዚህ ጋር የምታዩት በማይቶኮንድሪያል ማትሪክስ ውስጥ the structure of ATP synthesis ነው ያየን ያለ ነው ይህ ATP synthesis የሚባለው ኢንዛይም ሮተር አለው ኮኔክቲንግ ሮዶች አሉ እነዚህ ኮኔክቲንግ ሮዶች ከምኑ ጋር ነው ኮኔክት የሆኑት እርስ በርሳቸው ኮኔክቲንግ ሮዶቹ ከማን ጋር ኮኔክት ሆነው ኮኔክቲንግ ሮዱ ከማን ጋር ኮኔክትድ ሆኗል ኢች ካታላይቲክ ኖቦቹን ከማን ጋር ኮኔክት አድርጓል ከሮተሩ ጋር ኮኔክት አድርጓል በዚህ ATPase በሚባለው ኢንዛይም ATPase
ATP synthase የሚባለው ኢንዛይም ኦፕኒንግ አለው። በዛ ኦፕኒንግ ውስጥ ሃይድሮጅን አዮኖች ማለፍ ሲጀምሩ ሮተሩ መሽከርከር ይጀምራል። ይህ ሮተሩ ደግሞ በኮኔክቲንግ ሮድ ካታላይቲክ ኖቦቹ ጋር ግንኙነት ስላለው ሮተሩ በሚሽከረከርበት ጊዜ እዚህ ካታላይቲክ ኖብ ላይ የሚገኙትን ሳይቶች አክቲቭ ያደርጋሉ። ያ አክቲቭ የሆነው ካታላይቲክ ሴት ኤቲፒ እና ፒን ጆይን በማድረግ ኤቲፒን ፎርም በማድረግ ኤቲፒ ፕሮዲውስ ይሆናል። ስለዚህ how is ATP produced in a cell የሚለው በዚህ መንገድ ይከናወናል ማለት ነው። ሌላው የምናየው ነጥብ how is ATP produced in respiration? How ATP is produced in cell የሚለውን አይተናል። How ATP is produced in respiration የሚለውን እናያለን። ከዚህ በፊት how is ATP produced in respiration የሚለውን ከማየታችን በፊት do you know የሚለውን ፖይንት ነው። Do you know about the ADP and ATP interconversion? ከዚህ በፊት ADP ወደ ATP ATP ወደ ADP የሚቀየርበት ኢንተርኮንቨርሽን ሜካኒዝም አይተናል። እሱን ለማስተዋወስ ያክል more than one eminent biologist has said the whole biological world turns on the coupling and uncoupling of the third phosphate of the ATP. This is because this process is virtually the only way in which energy can be harnessed and then released to drive metabolic process in a cell. The only way አብዛኞቹ ከአንድ በላይ የሆኑ ባዮሎጂስቶች የተስማሙበት coupling of ATP coupling of and uncoupling of the third phosphate ማለት ነው። አዲኖሲን ትራይፎስፌት ADP ነበረ። ሶስተኛዋ ፎስፌት መታ ካፕል ስታደርግ ATP ፎርም ይደረጋል። በተጨማሪ ደግሞ ከATP ላይ ሶስተኛዋ ፎስፌት ቦንድ ያደረገበችበት ኢነርጂ በሃይድሮላይሲስ ብሬክ ሆና ADP እና PI ይፈጠራል። በዚህን ሰዓት ሶስተኛዋ ፎስፌት አንካፕል እየሆነች ነው። በእነዚህ ሜካኒኮች the only way virtually understand የምናደርገው ATP production harness ከሚያደርግልን አብዛኛው ሴሎች ሜታቦሊክ ሪአክሽናቸውን ሃንድል ለማድረግ ATPን ሃንድል የሚያደርጉ ፕሮሰስ ይሄ መሆኑን እንድትገነዘቡ ትፈልጋለሁ። ስለዚህ ዜሪስ ADP ወደ ATP ይቀየራል፣ ATP ወደ ADP ይቀየራል። ይህ ኮንሴፕት ምንድነው? ሶስተኛዋ ፎስፌት የሷ ካፕል መሆንና የሷ አንካፕል መሆን ነው ማለት ነው። ATP ወደ ADP የሚቀይረው this uncoupling reaction of the third phosphate ነው። ያ ማለት uncoupling means removing the third phosphate ማለት ነው። ADP ወደ ATP የሚቀየረው ደግሞ phosphorylation takes place ሲሆን adding or joining the third phosphate በሚካሄድበት ጊዜ ነው። ስለዚህ coupling and uncoupling of the third phosphate of the ATP ማለት ADPም ATPም ፎርም የሚሆንበት ሜካኒዝም መሆኑን እንድትረዱት ለማስታወስ ያክል ነው። ይሄንን ግንዛቤ ከያዛችሁ በኋላ how is ATP produced in respiration የሚለው እናያለን። There are two main pathways by which respiration can produce ATP. ሁለት ፓዝዌዎች አሉ respiration ATPን ፕሮዲዩስ የሚያደርጉት። የመጀመሪያው ፓዝዌይ aerobic pathway ይባላል። ስሙ aerobic respiration ይባላል። ይህ aerobic pathway ወይም aerobic respiration የምንለው ምንን ይፈልጋል? with the presence of oxygen ነው takes place የሚደረገው። respiration with the presence of oxygen is called aerobic respiration. The pathway is aerobic pathway ይባላል። ምክንያቱም ATP ፕሮዲውስ የሚደረግበት የራሱ ፓዝ ስላለው the overall path ነው aerobic pathway የሚባለው ወይም aerobic respiration ይባላል። ይህ aerobic respiration takes place with the presence of oxygen ነው ወይም this requires the presence of oxygen ነው። ኦክሲጅን ያስፈልገዋል። ሌላው pathway the anaerobic pathway ይባላል ወይም anaerobic respiration ይባላል and fermentation እንለዋለን። anaerobic respiration and fermentation ይባላል ወይም anaerobic pathway ይባላል
anaerobic respiration when fermentation ይባላል። This takes place in the absence of oxygen. In the absence of oxygen ነው። ስለዚህ አንዳንድ strenuous በሆኑ ኤክሰርሳይዝ ወይም መስኩላር ኢንዱራንስ በሚጠይቁ ስፖርታዊ ውድድሮች በአጭር ርቀት ሩጫ ሊሆን ይችላል፣ ማራቶን ላይ ሊሆን ይችላል። የምንተነፍሰው አየር ሰውነታችን የሚፈልገው ኢነርጂ ፕሮዲዩስ ተደርጎ በኤሮቢክ ሪስፓይሬሽን ኦክሲጅንን እየተጠቀመ ኤሮቢክ ሪስፓይሬሽንን እየተጠቀመ የሚፈልገውን ኢነርጂ ማግኘት በቂ በማይሆንበት ጊዜ በጣም ስትሬኒየስ በሆኑ ኤክሰርሳይዞች ላይክ እንደ ማራቶን አይነት ሩጫ ሲሮጥ በዚህን ሰዓት ሴሉ ዊዛውት ኦክሲጅን አናሮቢክ ሪስፓይሬሽን ቴክስ ፕሌስ እንዲሆን ይደረጋል። ስለዚህ ኤሮቢክ የነበረውን ፓዝዌይ ይቀይርና ወደ አናሮቢክ ፓዝዌይ እንገባለን ማለት ነው ሴላችን። ስለዚህ በቂ ሆነ ኦክሲጅን ለምን እየሰራ ላለነው ስራ በቂ ሆነ ኦክሲጅን ካገኘ ኦክሲጅንን እየተጠበቀ ኤሮቢክ ሪስፓይሬሽን። አንዳንድ ስፖርቶች ኤሮቢክ የሚባሉት ለምንድን ነው? አየር በስነ ስርዓቱ እየሳቡ እያስገቡ ኤሮቢክስ እንሰራለን ሲሉ ስፖርት ላይ በቂ የሆነ ኦክሲጅን እያስገቡ ለሚሰሩት ኤክሰርሳይዝ በኤሮቢክ ሪስፓይሬሽን ኦክሲጅንን እየተጠቀሙ ኤቲፒን ፕሮዲዩስ እያደረገ ሰውነታችን ይጠቀማል። ከዛ ውጭ ግን ያሉ ጠንከር ያሉ ስትሬኒየስ የሆኑ ኤክሰርሳይዞች በሚሰሩበት ጊዜ የምናስገባው የኦክሲጅን መጠን የኤቲፒ ፍላጎታችንን ማሟላት ስለማይችል ቢኮዝ አብዛኞቻችን የሰውነታችን ክፍል ስፔሻሊ መስሎቻችን ትልቅ ስራ እየሰሩ ስለሆነ በኦክሲጅን ሰፖርት ከሚደረገው የኤቲፒ ፕሮዳክሽን በላይ ኤቲፒ ተጨማሪ ኤቲፒ ስለሚፈልጉ በኤሮቢክ ሪስፓይሬሽኑ በቂ ስለማይሆን በኤቲፒ ሌላ በአንኤሮቢክ ሪስፓይሬሽን ሌታ ኤቲፒ ፕሮዲዩስ በማድረግ ሴሎች ይጠቀማሉ። ስለዚህ anaerobic ሲባል without the presence of oxygen ነው። aerobic ሲባል ግን with the presence of oxygen። anaerobic ሲባል ግን without the presence of oxygen ነው። ዋናው ቤዚካል ልዩነታቸው ይሄ ነው። ፓዝዌያቸው ግን ይለያያል። how the ATP produced የሚለው ፓዝዌይ ይለያያል። ነገር ግን ቤዚክ ዲፈረንሳቸው aerobic ማለት with the presence of oxygen ሲሆን anaerobic pathway ማለት ደግሞ with the absence of oxygen or without the presence of oxygen ነው takes place የሚሆነው። How ATP is produced in aerobic respiration? እንዴት ነው ATP በኤሮቢክ ሪስፓይሬሽን ጊዜ የሚፈጠረው? A small amount of ATP is produced in a way that does not involve the ATP synthase molecule. This method is called substrate level phosphorylation. A small amount of ATP is produced in a way that does not involve the ATP synthase molecule. This method is called substrate level phosphorylation. ምን ማለት ነው? አብዛኞቹ ኤቲፒዎች የሚፈጠሩት ኤቲፒ ሲንቴዝ የሚባለውን ኢንዛይም በመጠቀም ነው። ነገር ግን ስሞል አማውንት ኦፍ ኤቲፒ ትንሽ አማውንት ኦፍ ኤቲፒ ይመረታሉ። ነገር ግን ሲመረቱ does not involve the ATP synthase molecule. ATP synthase moleculeን አይጠቀሙም። ይህ ሜተድ substrate level phosphorylation ይባላል። substrate level phosphorylation ማለት ፕሮሰስ ነው። ኤቲፒ ፎርም የሚደረግበት ፕሮሰስ ነው። ነገር ግን ኤቲፒ ሲንቴዝ የሚባለው ኢንዛይም ሳይጠቀም የሚከናወን ፕሮሰስ ነው። So substrate level phosphorylation is a small amount of ATP is produced in a way that does not involve the ATP synthase molecule. This method is called substrate level phosphorylation ይባላል። In this process, በዚህ ፕሮሰስ ማለትም በsubstrate level phosphorylation process, another molecule such as
phosphophenol pyruvate, the substrate, is able to transfer a phosphate group directly to ADP. So there is no ATP synthase involved and no PI. So the process is still catalyzed by an enzyme. It is just not ATP synthase. ምንድነው ይህ ሰብስትሬት ሌቭል ፎስፎሪሌሽን በሚባልበት ፕሮሰስ ሌላ ሞለኪውልን እንደ ሰብስትሬት ይጠቀማል። ይህ ሞለኪውል ፎስፎፌኖል ፓይሩቬት ይባላል። ፎስፎፌኖል ፓይሩቬት ይባላል። ይህ ሰብስትሬት ምንን ስራ ይሰራል? ትራንስፈር ያደርጋል ፎስፌት ግሩፕን ወዴት ነው ትራንስፈር የሚያደርገው? ትራንስፈር ፎስፌት ግሩፕ ዳይሬክትሊ ቱ ኤዲፒ ፎስፌትን ወደ ኤዲፒ ትራንስፈር ያደርጋል። በዚህን ሰዓት ግን ኤቲፒ ሲንቴዝ ኢንቮልቭ አያደርግም። and there is no ATP synthase involved and no PI, but the process is still catalyzed by enzyme. ፕሮሰሱ ግን ኢንዛይም ይጠቀማል። ያ ኢንዛይም ግን ATP synthase enzyme አይደለም። ATP synthase enzyme አይደለም። ፎስፎፌኖል ፓይሩቬት ሰብስትሬት ነው። ፎስፌትን ዳይሬክትሊ ወደ ADP ትራንስፎር በማድረግ ATP እንዲፈጠር የሚያደርገው ነገር ግን ATP ሲንቴዝን አይጠቀምም። ነገር ግን ይህን ፕሮሰስ ለማካሄድ ደግሞ ካታላይዝድ የሚሆንበት ኢንዛይም ይፈልጋል። ይህ ኢንዛይም ግን ATP ሲንቴዝ አይደለም። Figure 5.6 shows how substrate level phosphorylation works ነው። ይህ ፊገር 5.6 substrate level phosphorylation እንዴት እንደሚከናወን ነው የሚያሳየን። As already mentioned, ቅድም እንደገለጽኩላችሁ this process only produce a relatively small amount of ATP produced in aerobic respiration. ይህ ፕሮሰስ substrate level phosphorylation የምንለው ፕሮሰስ small amount of ATP በaerobic respiration ነው produce የሚሆንልን። አብዛኛውን ጊዜ ATP ሲንቴዝ የሚባለው ፕሮሰስ በመጠቀም ነው በaerobic respiration ATP produced የሚሆነው። ነገር ግን small amount substrate level phosphorylation በመጠቀም ATP produced ይሆናል በaerobic respiration. In fact, it produces about 10% of the total ATP produced in aerobic respiration. 10% ቶታሊ ካለው ከ100% 10% ATP production ነው በaerobic respiration ጊዜ ATP produced የሚሆነው በምንድነው? በaerobic respiration ጊዜ 10% produced የሚሆነው በsubstrate level phosphorylation ነው, which means ATP enzyme አይጠቀምም። ያ ማለት ATP synthase enzyme አይጠቀምም። ATP synthase enzyme ማለት ነው። ATP ሲባል ሌላ scientific explanation አለው። ATP synthase enzyme አይጠቀምም። ነገር ግን about 90% of the ATP is produced in aerobic respiration is produced by ATP synthase. 90% በaerobic respiration ጊዜ ATP produced የሚሆነው ATP synthase enzyme በመጠቀም ነው። Many of the reactions of this process are geared to produce the hydrogen ions that will spin the rotator of the ATP synthesis molecule. ይህ ከዚህ በፊት ኤክስፕሌን እንዳደረኩላችሁ ሃይድሮጅን አዮን በኦፕኒንግ ውስጥ በመግባት በኤቲፒ ኢንዛይም ውስጥ ሮተተር ጊሩን በሚያሽከረክርበት ጊዜ ይህ ስፒኒንግ ኢነርጂ ካታላይቲክ ኖቡ ላይ ያሉትን አክቲቭ ሳይት አክቲቬት ያደርጋቸውና አክቲቬት ሳይቱ ላይ አክቲቭ የሆነው የካታላይቲክ ኖቡ ላይ ያለው ADP እና PIን ጆይን በማድረግ ATP ፕሮዲዩስ ያደርጋል ነው። ይህ በማን ጊዜ ነው? ATP ሲንቴዝ ኢንዛይም በሚጠቀምበት ጊዜ። ሌላው many different organic molecule can be respired. They are called respiratory substrates ይባላሉ። However, glucose is the most commonly respired substrate, and so we'll begin by looking at how these molecules is respired የሚለውን እናያለን ማለት ነው። ምንድነው ኮንሰፕት?
ATP ፕሮዲዩስ ለማድረግ ኦርጋኒክ ሞለኪውሎች ያስፈልጋሉ። ስለዚህ the most organic molecule that can cells respire is glucose now. አጠቃላይ many different organic molecules can be respired in metabolic in respiration. እነዚህን they are called respiratory substrate እንላቸዋለን። they are called respiratory substrate እንላቸዋለን። however the most commonly used respiratory substrate is glucose. ነገር ግን ሌሎች ሪስፓራቶሪ ሰብስትሬቶችን እንዳሉ እንድትገነዘቡ እፈልጋለሁ። ስለዚህ እንዴት ነው ይህ ሪስፓራቶሪ ሰብስትሬት ስፔሻሊ ግሉኮስ will begin by looking at how these molecules respired የሚለውን በቀጣዩ እናያለን ማለት ነው። ስለዚህ ይህ 5-6 ምንድነው substrate level phosphorylation ነው የሚያሳየን። እዚህ ጋር ኢንዛይም አለ፣ ADP ነበር፣ ADP አለ። ይህ ፎስፎፌኖል ፓይሩቬት የሚባለው ሰብስትሬትን በመጠቀም ይህ ፎስፎፌኖል ፓይሩቬት የሚባለውን ሰብስትሬት በመጠቀም ADP ቀጥታ ወደ ምን ይቀየራል? ወደ ATP ይቀየራል። ADP ወደ ATP ይቀየራል። ነገር ግን በዚህ ጊዜ ኤንዛይም ይጠቀማል። ኢንዛይሙ ግን ATPase ኢንዛይም አይደለም። ራዘር ዛን ምን ይጠቀማል? ፎስፎፌኖልን ይጠቀማል። ፎስፎፌኖል ፓይሩቬትን ወደ ATP ለመቀየር ይረዳናል ማለት ነው። በዚህ መንገድ ATP ፕሮዲውስ የሚሆንበት መንገድ ፎስፎፌኖል ፓይሩቬት የሚባለውን ሰብስትሬት በመጠቀም ATP ፕሮዲውስ የሚደረግበት ፕሮሰስ ሰብስትሬት ሌቭል ፎስፎሆሪሌሽን ይባላል። ሰብስትሬት ሌቭል ፎስፎሆሪሌሽን ሲባል የሚጠቀመው ሰብስትሬት ማንን ነው? ፎስፎፌኖል ፓይሩቬትን እንደ ሰብስትሬት ይጠቀማል ማለት ነው። እዚህ ጋር ኪወርድስ ተብሎ የተቀመጡትን ነጥብ እናያቸው። የመጀመሪያው ነጥብ substrate level phosphorylation ምንድነው? substrate level phosphorylation ማለት when another molecules or substrate is able to transfer a phosphate group directly to ADP, this we call it substrate level phosphorylation ይባላል። ያ ማለት አብዛኛውን ጊዜ ፎስፌት ግሩፕ 1 ፒአይን ወደ ADP ትራንስፈር በማድረግ ATP ፎርም የሚያደርግልን ATPase የሚባለው ኢንዛይም ነበር። ኢንዛይሙን ከመጠቀም ይልቅ ሌሎች ሞለኪውሎችን በመጠቀም ወይም እነዛ ሞለኪውሎች ሰብስትሬት ይባላሉ። እነዚህን ሰብስትሬት በመጠቀም ፎስፌት ግሩፑን ዳይሬክትሊ ቱ ADP ትራንስፈር በማድረግ ATP ፎርም የምናደርግበት ፕሮሰስ ሰብስትሬት ሌቭል ፎስፎሆሪሌሽን ይባላል። ይህ ፕሮሰስ happens when another molecule or substrate is able to transfer a phosphate group directly to ADP ነው። ሌላው ሪስፓራቶሪ ሰብስትሬትስ ምንድናቸው? እነዚህ ሪስፓራቶሪ ሰብስትሬት ኦርጋኒክ ሞለኪውልስ ናቸው that can be respired። ኦርጋኒክ ሞለኪውል ሆኖ that can be respired የተባለበት በሪስፓይሬሽን ፕሮሰስ ATPን የሚሰጡን ሪስፓራቶሪ ሰብስትሬቶች ናቸው። the most common respiratory substrate is glucose መሆኑን የምትገነዘቡት። ግን ሌሎች ኦርጋኒክ ሞለኪውሎችም አሉ፣ the only አይደለም። ሌላው reduce ማለት ምንድነው? reduce means decrease the oxidation state of a substance ነው። reduce ማለት decrease the oxidation state of a substance ነው። oxidize ማለት ደግሞ increase the oxidation state of a substance ነው። እነዚህን ተርሞች reduce oxidize የሚባለውን ነገር ስለምንጠቀማቸው reduce ሲባል decrease the oxidation state of a substance ነው። oxidize ሲባል ደግሞ increase the oxidation state of a substance መሆኑን እንድትገነዘቡ ትፈልጋለሁ። ሌላው የምናየው ነጥብ how are hydrogen ions transferred from glucose to ATP synthesis? እንዴት ነው ሃይድሮጅን አዮን ትራንስፈርድ የሚሆነው? ከማን? ከግሉኮስ ወደ ATP ሲንቴዝ።
two molecules are important in this transfer process. ምክንያቱም ሃይድሮጅን አዮን ATP ሲንቴዝ ውስጥ በኦፕኒንጉ በመግባት ሮተሩ እንዲንቀሳቀስ የሚያደርገው ይህ ሃይድሮጅን አዮን ነው። ስለዚህ ሃይድሮጅን አዮን in the production of ATP ትልቅ አስተዋጽኦ ይጫወታል ማለት ነው። ስለዚህ እንዴት ነው ይህ ሃይድሮጅን አዮን ትራንስፈርድ የሚሆነው ከግሉኮስ ወደ ATP ሲንቴዝ እንዴት ነው ትራንስፈር የሚለው ሜካኒዝም ስናይ two molecules are important in this transfer process. ሃይድሮጅን አዮን ትራንስፈርድ የሚሆንበት ከግሉኮስ ወደ ATP ሲንቴዝ ሃይድሮጅን አዮን ትራንስፈርድ የሚሆንበት from ከግሉኮስ ወደ ATP ሲንቴዝ ሁለት ሞለኪውሎች ኢምፖርታንት ናቸው በዚህ ፕሮሰስ። አንደኛው ኒኮቲን አማይድ አድናይን ዳይኒክሎታይድ ወይም ናድ የምንለው፣ ሌላው ደግሞ ፍላቪን አዲናይን ዳይኒክሎታይድ ፋድ የምንላቸው እነዚህ ሁለት ሞለኪውሎች በጣም ወሳኝ ናቸው። both are coenzymes። ከዚህ በፊት ስለ ኮኤንዛይም በምንነጋገርበት ጊዜ ኒኮቲን አማይድ አድናይን ዳይኒክሎታይድ ናድ እና ፍላቪን አድናይን ዳይኒክሎታይድ ፋድ ምን እንደሆነ አይተናል። ባጭሩ ሁለቱም ኮኤንዛይምስ ናቸው። and they are capable of accepting hydrogen ion accept ማድረግ ይችላል። when this happens we say that the molecules have been reduced። ስለዚህ እነዚህ ናድ እና ፋድ የምንላቸው ናድ ማለት ኒኮቲን አማይድ አድናይን ዳይኒክሎታይድ ናድ የምንለው ሃይድሮጅንን ምን የማድረግ አቅም አለው? ሃይድሮጅን አዮንን አክሴፕት የማድረግ አቅም አለው። ሃይድሮጅንን አዮን አክሴፕት አደረገ ማለት ሪዲዩስድ ሆነ ማለት ነው። ለምንድን ነው ሪዲዩስድ የሆነው? ኦክሲዴሽን ስቴቱን ሉዝ ስለሚያደርግ፣ ኦክሲዴሽን ስቴቱ ስለሚቀንስ። so we write the reduced form of the molecule as NADH ተብሎ ይጻፋል። because ሃይድሮጅን አዮንን አክሴፕት ስላደረገ ሪዲዩስድ ስለሆነ NADH ይባላል። ሌላው ፋድ ኤች ይባላል። ፋድ ኤች ሲባል ፍላቪን አዲናይን ዳይኒክሎታይድ ፋድ ሃይድሮጅን አዮንን አክሴፕት በሚያደርግበት ጊዜ ሪዲዩስድ ሆነ። መጀመሪያ ናድ ኦክሲዳይዝድ ነበር፣ ኦክሲዳይዝድ የሆነ ሞለኪውልስ ነበር። ፋድም ኦክሲዳይዝድ የሆነ ሞለኪውል ነበር። ሃይድሮጅንን አክሴፕት በሚያደርግበት ጊዜ ናድ ኤች በሚፈጠርበት ጊዜ ሃይድሮጅንን አዮን አክሴፕት ስላደረገ ምን ሆኗል? ሪዲዩስድ ሆኗል። ፋድም ሃይድሮጅን አዮንን አክሴፕት በሚያደርግበት ጊዜ ሪዲዩስድ ሆኗል። ፋድ ኤች ይባላል። ኦር ናድ ሪዲዩስድ ኤንድ ፋድ ሪዲዩስድ ይባላል። ናድ ሪዲዩስድ ማለት እኩል ይሆናል ናድ ኤች ማለት ነው። ፋድ ሪዲዩስድ ማለት እኩል ይሆናል ፋድ ኤች ማለት፣ ሁለቱም አንድ አይነት ናቸው። ፋድ ኤች እና ፋድ ሪዲዩስድ are the same። ናድ ኤች and ናድ ሪዲዩስድ are the same። ሁለቱም የኦክሲዴሽን ስቴታቸውን ቀንሰዋል። because they are accepted what? hydrogen ion. These molecules can release their hydrogen ions and become oxidized again. እነዚህ ናድ ኤች እና ፋድ ኤች የምንላቸው ሞለኪውሎች እንደገና ሃይድሮጅናቸውን አዮናቸውን ሉዝ ማድረግ ስለሚችሉ ሉዝ በሚያደርጉበት ጊዜ ምን ይሆናሉ? ኦክሲዳይዝድ ይሆናሉ። ስለዚህ the hydrogen ion can then be used to turn the rotor of ATP synthase ማለት ነው። ስለዚህ ATP synthase ናድ እና ፋድ የምንላቸው እነዚህ ሁለት ሞለኪውሎች ሃይድሮጅንን አክሴፕት አድርገው ይዘው ይመጡና ለኤቲፒ ሲንቴዝ ኢንዛይም እንደገና ኦክሲዳይዝ በመሆን ሃይድሮጅናቸውን ሪሊዝ ያደርጉለትና ወደ ሮተሩ ውስጥ በመግባት ሮተሩን በማሽከርከር ሮተሩ ሲሽከረከር ደግሞ የተፈጠረው ኢነርጂ ካታላቲክ ኖቡ ላይ ያለውን አክቲቭ ሳይት አክቲቭ ያደርገውና ኤዲፒ እና ፒአይ
ጆይን በማድረግ ወይም ፎስፌቱ the third phosphate ትራንስፈር በመሆን ጆይን በማድረግ ፎስፎሪሌሽን ፕሮሰስ በማካሄድ ATP እንዲፈጠር ATP ሲንቴዝ ትልቅ ሚና እንዲጫወት ያደርጋል ማለት ነው። ስለዚህ ናድ እና ፋድ የሚባሉት እነዚህ ኒክሎታይድ አዲናይን ዳይኒክሎታይድ የምንላቸው ኒኮቲን አማይድ አዲናይን ዳይኒክሎታይድ ናድ እና ፍላቪን አዲናይን ዳይኒክሎታይድ ፋድ የምንላቸው ኦክሲዳይዝድም ሪዲዩስድም የሚሆኑ ሞለኪውልሶች ናቸው። ሪዲዩስድ ሆኑ የሚባሉት ሃይድሮጅን አክሴፕት ሲያደርጉ ሲሆን ሪዲዩስድ ሆኑ የሚባሉት ሃይድሮጅንን አክሴፕት ሲሆን ሃይድሮጅንን ሪሊዝ በሚያደርጉበት ጊዜ ደግሞ ኦክሲዳይዝድ ይሆናሉ። በዚህ መንገድ ሃይድሮጅን አዮንን ከግሉኮስ ወደ ATP ሲንቴዝ በዚህ መንገድ ትራንስፈር ያደርጋሉ ማለት ነው። እንግዲህ በቀጣይ ቪዲዮአችን what are the stages of aerobic respiration of glucose የሚለውን እናያለን። በቀጣይ ቪዲዮ እስከምንገናኝ ድረስ እንደተለመደው ቻናላችንን አዲስ የሆናችሁ ሰብስክራይብ አድርጉ። የቻናላችንም ሰብስክራይብ ያደረጋችሁ ቻናላችንን ሼር ላይክ ማድረግ እንዳትረሱ። በአጠቃላይ ግልጽ ያልሆኑላችሁ ነጥብ ካሉ በኮሜንት መልክ ጠይቁን። እንደተለመደው ኤክስፕላኔሽን ይዘንላችሁ እንቀርባለን። በቀጣዩ ቪዲዮ ማለትም what are the stage of aerobic respiration of glucose የሚለውን ሴክሽን ይዘንላችሁ እንቀርባለን። በቀጣዩ ቪዲዮ እስከምንገናኝ ድረስ ቻው። ስለተከታተላችሁን እናመሰግናለን። መልካም ጊዜ